ለትምህርቱ ዘርፍ በተሰጠው ትኩረት በስልጤ ዞን በመራ በዘርነት በርበሬ ወረዳ የመማር ማስተማር ስራውን ከጀመረ አመታት አስቆጠረው የትሌ ሁለተኛ ደረጃ ትምህርት ቤት ደረጃውንና ጥራቱን በማሻሻል ባለ ሁለት ወለል ህንጻን ለመገንባት ያካባቢው ተወላጅ ባለሀብቶችና ሌሎች የህብረተሰብ ክፍሎች በተዘጋጀው የገቢ ማሰባሰቢያ ባዛር ፕሮግራም ላይ አቅሙ የፈቀደውን በማበርከት ከ5 ሚሊዮን ብር በላይ ገቢ መሰብሰብ ተችሏል። የመራ በዘርነት በርበሬ ወረዳ ትምህርት ቤቶች ጽህፈት ቤት ኃላፊ አቶ አክመል አህመድ እንደገለጹት የትምህርት ቤቱ መገንባት የሰለጠነ ማህበረሰብ ለመፍጠር ፋይዳ የጎላ መሆኑን በማንሳት ተማሪዎችን በእውቀት ከመገንባት ረገድ የነበሩ ውስንነቶችን ለመቅረፍ መንግስት በአዲሱ የትምህርት ፍኖተ ካርታ እየሰራ መሆኑን ጠቁመው በምዕራብ በዘርነት በርበሬ ወረዳም ይህን መሰረት በማድረግ በአሁኑ ወቅት ከ17,000 በላይ ተማሪዎች ትምህርታቸውን በመከታተል ላይ እንደሚገኙ ተናግረዋል። ከ2007 ዓ.ም ጀምሮ የተመሰረተው የኤትሌ ሁለተኛ ደረጃ ትምህርት ቤት አገልግሎት እየሰጠ ቢሆንም ደረጃውን ያልጠበቀ በመሆኑ ደረጃውን ለማሻሻል በሚደረገው ጥረት ሁሉም የበኩሉን አስተዋጽኦ እንዲያደርግ ጥሪ ያቀርበዋል። በትምህርት ኢንስፔክሽን ስታንዳርድ መሰረት ትምህርት ቤቱን ደረጃ ለማሻሻል G+2 ህንፃን ለመገንባት እንቅስቃሴዎች ተጀምረዋል። ስለዚህ በአገርም ሆነ በውጭም ያሉ የአካባቢው ተወላጆች፣ የአዲስ አበባ የልማት ኮሚቴዎች፣ ነጋዴዎች፣ ምሁራን፣ አርሶ አደሮች፣ ሴቶች፣ ወጣቶች እንዲሁም ማንኛውም በበጎ ስራ ላይ የተሰማራችሁ አካላት ለወገን ድራሽ ነውና በተዘጋጀው ባዛርና የገቢ ማሰባሰቢያ ፕሮግራም ጠንካራ ተሳትፏችሁን እንድታደርጉት የመራ በዘርነት በርበሬ ወረዳ ምክትል አስተዳዳሪና እንስሳትና አሳ ሀብት ልማት ጽህፈት ቤት ኃላፊ አቶ ነስር የማን በበኩላቸው የትምህርት ጥራትን ለማረጋገጥ በወረዳው የሚገኙ አንደኛና ሁለተኛ ደረጃ ትምህርት ቤቶችን አቅም ለማሳደግ የአካባቢው ተወላጅ ባለሀብቶችንና የህብረተሰብ ክፍሎችን በማሳተፍ እየተሰራ ያለው ስራ ተጠናክሮ እንደሚቀጥል ገልጸዋል። የስልጤ ዞን ትምህርት መምሪያ ኃላፊ አቶ ከይሪ አብደላ ዞኑ ለትምህርት ተደራሽነት በሰራው ስራ በተመዘገበው አመርቂ ውጤት የህብረተሰቡ ተሳትፎ ከፍተኛ መሆኑን ጠቅመው ለዚህም የትሌ ሁለተኛ ደረጃ ትምህርት ቤት ደረጃውን ለማሳደግ ህዝቡን ያሳተፈ የገቢ ማሰባሰቢያ መድረክ አንዱ ማሳያ ነው ብለዋል። ለትምህርት ተደራሽነት በዞናችን የአንበሳውን ድርሻ የወሰደው መላው ህብረተሰባችን ነው። ለዚህም ማሳያ ሩቅ ሳይኬድ በዛሬው ዕለት የስታንዳርድ ጉድለት አለበት ተብሎ ማህበረሰቡን በማነቃነቅ ሰፊ የገቢ ማሰባሰቢያ ባዛር በዘጋጀለት የኢቴሌ ሁለተኛ ደረጃ ትምህርት ቤት አንዱ ማሳያ ነው። በትምህርት ተደራሽነት ችግር አብዛኛው ትውልድ መማር እየቻለ ለስደት ይዳረገ ነበረው ህብረተሰቡ ባደረገው አኩሪ ተግባር ችግሩ መቀረፉን አንስተው ወረዳው መላውን ማህበረሰብ በማነቃቃት ኤትሌ ሁለተኛ ደረጃ ትምህርት ቤትን ጨምሮ ሌሎችንም ለማሻሻል የሚያደርገው እንቅስቃሴ ከዞን አልፎ ተሞክሮ ሊሆን የሚችል ተግባር መሆኑን አንስተዋል። ዞኑ ለትምህርት ተደራሽነት በሰጠው ትኩረት ልክ ጥራት ላይ ውስንነት በመኖሩ ተገቢውን ድጋፍ የማድረግና የክትትል ስራ በመስራት የተማሪዎችን ውጤት ለማሻሻል ይሰራል ብለዋል። ሁለተኛ ደረጃ ትምህርት ቤት ደረጃውን ለማሻሻል በተዘጋጀ የገቢ ማሰባሰቢያ ባዛር ፕሮግራም ያነጋገርናቸው ባለሀብቶችና የህብረተሰብ ክፍሎች በአካባቢው ትምህርት ቤት መገንባቱ ተማሪዎች በአቅራቢያቸው እንዲማሩ ከማድረጉም በላይ የሚያስገኘው ጥቅም ከፍተኛ በመሆኑ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ ተናግረዋል።